ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 22 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በወሎ ሰራዊት በመቅደላ ግንባር ድል አድርጓል። የአገዛዙ ኃይል ላይ ከባድ ምት አሳርፏል። አቶ ጌታቸው ረዳ ማስጠንቀቂያ አውጥተዋል። ዘመቻ የከፈቱ አካላት ላይ እርምጃ እንወስዳለን ብለዋል። የህዝብ እንባ ጠባቂ ተቋም የባህር ዳር ባለስልጣናትን ጥጋበኛ ብሏቸዋል። ተቋሙ ትዕቢተኛ ናቸው ሲልም ከሷል። የኢትዮጵያ ውጭ ጉዳይ ሚኒስቴር በቀጠናው ጦርነት ይነሳል ብሏል። በመግለጫው ሶማሊያና ግብጽ ላይ ዝቷል። ባላንጣዎቹ የአሜሪካና የቻይና ባለስልጣናት ምክክር ጀምሯል። ውይይቱ ተስፋ ተጥሎበታል ተብሏል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክና ሼር በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ በወሎ ሰራዊት በመቅደላ ግንባር በአገዛዙ ኃይል ላይ ከባድ ምት ሲያሳርፉ አለ። የአማራ ፋኖ በወሎ የአማራ ሳይንት መቅደላ ክፍለ ጦር ሰራዊት የአገዛዙን ጥምር ጦር በከባዱ ሲመቱት መዋላቸውን ሮሃ ከግንባር አረጋግጣለች። የአማራ ሳይንት መቅደላ ክፍለ ጦር በመቅደላ ወረዳ የሚንቀሳቀሰው ሼህ ሁሴን ጅብሪል ብርጌድ ትናንትናና ዛሬ የአገዛዙን ጥምር ጦር ከጥቅም ውጭ አድርጎታል። ትናንትና ነሐሴ 21 2016 ዓ.ም ከጠዋቱ 12 ሰዓት እስከ ምሽት 12 ሰዓት ድረስ በወረዳው ደቻ ቀበሌ ላይ በነበረው ትንቅንቅ ለጠላት መረር ያለ ሽንፈትን ያከናነበ መሆኑን የብርጌዱ ቃል አቀባይ ፋኖ ቃላብ ወርቅዬ ለሮሃ ገልጿል። ቃል አቀባዩ ጠላት ላይ 11 ሙት ወታደሮችን አጨብር ማርያም ላይ ቀብሮ መሄዱንና ከሰባት በላይ ቁስለኞችን ደግሞ ወደ መቅደላ ሆስፒታል በአምቡላንስ ማስገባቱን ነግሮናል። በዛሬው ዕለት ነሐሴ 22 2016 ዓ.ም ደግሞ የሼህ ሁሴን ጅብሪል ብርጌድ ማታ ሜዳ ቀበሌ ላይ ከባድ ፍልሚያ ሲያደርግ ውሏል። የፋኖን ክንድ መቋቋም ያቃተው የአብይ ሰራዊቱ እግሬ አውጪን በማለት ማታ ሜዳን ለቆ ወደ ኮሬብ መፈርጠ መሰጠቱንም ፋኖ ቃላብ ገልጿል። የሼህ ሁሴን ጅብሪል ብርጌድ ቃል አቀባይ ፋኖ ቃላብ ወርቅዬ ስለ ውጊያው ለሮሃ በስልክ በሰጠው ማብራሪያ ተከታዩም ብሏል። እና ትናንትና በሼህ ሁሴን ጅብሪል ብርጌድ የተፈጸሙ ጀብዲዎችን በአጭሩ መቅደላ ወረዳ ውስጥ ነው የሼህ ሁሴን ጅብሪል ብርጌድ የሚባል ብርጌድ ያለው 011 ቀበሌ በዚያ የሚባል አንድ የገጠር ቀበሌ ነበር እና የአፋኙ ቡድን የዶክተር አብይ አህመድ አፋኝ ቡድን ነበር እና ወደ አካባቢው መጥቶ የነበረው መላ ደቡብ ወሎ ዞን ላይ አጠብ ያለው ከትናንትና ሰኞ ጀምሮ በሚል አጀንዳ መጥተው ነበረ። የገጠማቸው መሰናክል በተመለከተ እጅግ በጣም በሚገርም ማዛ ማለት በቪዲዮ ያለውን ነገር በቪዲዮ ቀርጬዋለሁኝ እና እጅግ በጣም እንትን ቢያጣ ኖሮ በቪዲዮ ልስቴው ተመልካቾቻችን ቢያውት እጅግ በጣም ደስ ይለኝ ነበር። የነበረውን ትርኢት በጊዜው አጨብራ ማርያም ላይ ዛሬ ሲከበር የዋለ ወደ 11 ሙቷል። ዛሬ አጨብራ ማርያም ላይ ሲከበር እንደዋለ ነው ያለን መረጃ። ቁስለኛ በተመለከተ 7 ቁስለኛ ወደ ዛሬ መቅደላ የመጀመሪያ ደረጃ ሆስፒታል ላይ 5 ገብተዋል። ሌሎቹን የአካባቢውን ማህበረሰብ እያስገደዱ ጠቢ የሚባል አካባቢ ድረስ በእንጨት እያዘለቁ እንደሆነ ሰምተናል። እስከ ከጠዋት 12 ሰዓት ድረስ እስከ ማታ 12 ሰዓት ድረስ ነበር የነበረው ውጊያ። እጅግ በጣም በሚገርም ሁኔታ አንድም የፋኖ አባሎቻችን ሳይጎዱብን በዚህ ልክ የትናንቱን ውጊያ አጠናቀን አሁንም የጠላት ጦር ማታ ሜዲያ ከሚባል ቀበሌ 031 ማለት ነው እዚሁ መቅደላ ወረዳ አርብ ፋኖዎቹ የሉም በሚል ባንዲያው መረጃ ስለሰጠ አካባቢው ላይ ሰፍሮ ነበር። ያው ዛሬ ጠዋት በነበረ የተኩስ ልውውጥ ከኛ በኩል የተጎዳ የለም። ለጊዜው ከእነሱም ያለውን መረጃ ሙሉ በሙሉ አላገኘንም። የነበረውን መከላከያ ሰራዊት ነኝ የሚለውን ይሄ 15 ቀን ከእንዲያውርድ ተብሎ የተላከ መከላከያ ሰራዊት በአስደማሚ ሁኔታ ከማታ ሜዲያ አስወጥተን ወደዛ ወደ ካምፑ ኮሬብ ከተማ ላይ እንዲሰፍሩ አድርገናቸዋል። እና አጠቃላይ የትናንትና የዛሬው ውሎ ይህንን ይመስላል።
አቶ ጌታቸው ረዳ በክልሉ የጸጥታ ኃይል ላይ የተደራጀ ዘመቻ ያካሄዱ ነው ያሏቸውን አካላት ከድርጊታቸው እንዲቆጠቡ አስጠነቀቁ። በትግራይ ክልል አበይት የተባሉ ኩነቶች በሰላም መጠናቀቃቸው ቅር ያሰኛቸው የህዝቡን ስቃይና መከራ የሚመኙ አካላት ሰላም እንዲደፈርስ ከመስራት ባለፈ የክልሉን ጸጥታ ኃይሉን ስም በማጥፋት ላይ እንደሚገኙ ጊዜያዊ አስተዳደሩ ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር የሰላምና ጸጥታ ቢሮ ትናንት ባወጣው መግለጫ በጸጥታ ኃይሉ ላይ አሉባልታ በማናፈስ በዚህ ፈታኝና አስተማማኝ ሰላም ለማምጣት የሚደረገውን ጥረት ላይ ተሳትፈዋል ያላቸውን አካላት ከድርጊታቸው እንዲታቀቡ አሳስበዋል። የጸጥታ ኃይሉን ለማዳከም መስራት የጠላት ፍላጎት እንጂ ለህዝብ እቆረቆራለሁ ከሚል ወገን አይጠበቅም ሲልም መግለጫው አክሏል። የትግራይ ክልል እንዲያገግም እንዲሁም ህግና ስርዓትን ማዕከል አድርጎ ዘላቂ ሰላም ለማምጣት መስራቱን እንደሚቀጥል የገለጸው የጸጥታው ቢሮ በውጭም ሆነ በአገር ውስጥ የሚገኙ ዜጎች የህዝቡን ሰላም ለማደፍረስ ጥረት እያደረጉ ያሉ ኃይሎችን ከማጋለጥ ባለፈ በቃችሁ ማለት እንደሚኖርበት ገልጿል። እንቅፋት ለመፍጠር የሚደረጉ እንቅስቃሴዎች እንዳሉ የጠቆመው መግለጫው ጸረ ሰላም እንቅስቃሴ ለማድረግ ያለሙ አካላት ከድርጊታቸው ቆም ብለው እንዲያስቡ ሲል አስጠንቅቋል። ይህንኑ መልእክት የተጋሩት የጊዜያዊ አስተዳደሩ ርዕሰ መስተዳደር አቶ ጌታቸው ረዳ ሆን ብለው በጸጥታ ኃይሉ ላይ የተደራጀ ዘመቻ እያካሄዱ ያሉ አካላትን ከድርጊታቸው እንዲቆጠቡ በማህበራዊ ትስስር ገጻቸው አስፍረዋል። የህዝብ እንባ ጠባቂ ተቋም የባህር ዳር ቅርንጫፍ ጽህፈት ቤት በጥጋበኛ ባለስልጣናት ምክንያት ስራ መስራት አልቻልኩም አለ። የህዝብ እንባ ጠባቂ ተቋም የባህር ዳር ቅርንጫፍ ጽህፈት ቤት የፍርድ ቤትን ትዕዛዝ የማይፈጽሙ ለህግ የበላይነት የማይገዙ ማን ይነካኛል በሚሉ የአማራ ክልል የመንግስት አመራሮች ምክንያት ስራ መስራት አልቻልኩም ሲል ገልጿል። የባህር ዳር ቅርንጫፍ ጽህፈት ቤት ኃላፊ ጋሻ ነው ደሴ በአማራ ክልል የሚገኙ በርካታ የአገዛዙ መስሪያ ቤቶችን የሚመሩ አመራሮች የህዝብ እንባ ጠባቂ ተቋም የሚሰጣቸውን ምክረ ሀሳብ ባለመፈጸም እንቅፋ እንደሆኑበት ለሸገር ሬዲዮ ገልጸዋል። የእነዚህን አመራሮች መስሪያ ቤት በቅርቡ ይፋ እንደሚያደርግ ኃላፊው ተናግረዋል። የህዝብ ተወካዮች ምክር ቤት ያወጣውን ህግ አልፈጽምም፣ ለህግ የበላይነትም አልገዛም፣ ምን ይነካኛል ለሚሉ የመንግስት የስራ ኃላፊዎች ልዩ ሪፖርት እየተዘጋጀ ነው ሲሉም ኃላፊው አወዛጋቢ ማብራሪያ ሰጥተዋል። ኃላፊው የህዝብ ተወካዮች ምክር ቤት የጣለውን ግዴታ አንዳንዶቹ በከፋ መንገድ የማያስፈጽሙ የፍርድ ቤትንም ትዕዛዝ የማይፈጽሙ አሉ፣ ይህም የህዝብ ተወካዮችን ምክር ቤት ስልጣን መናቅ ነው ማለታቸውንም ሸገር ዘግቧል። የኢትዮጵያ ውጭ ጉዳይ ሚኒስቴር የሶማሊያ መንግስት ቀጠናውን ለማተራመስ ከውጭ ኃይሎች ጋር እየሰራ ነው የሚል መግለጫ ወጣ። የኢትዮጵያ የውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ ባወጣው መግለጫ በሶማሊያ ያለው ወቅታዊ ሁኔታ አሳሳቢ ነው ብሏል። ሚኒስቴሩ መግለጫውን ያወጣው ግብጽ ከሶስት አስርት ዓመታት በኋላ ለመጀመሪያ ጊዜ ለሶማሊያ የጦር መሳሪያ መላኳ ከተነገረ በኋላ ነው። ኢትዮጵያ ከሶማሊላንድ ጋር በተፈረመው የመግባቢያ ስምምነት ምክንያት ከሶማሊያ ጋር ግንኙነቷ ሲሻክር በህዳሴው ግድብ ዙሪያ ከኢትዮጵያ ጋር ቅራኔ ውስጥ ያለችው ግብጽ ለሶማሊያ ድጋፏን አሳይታለች። ግብጽ በዚህ ወር መጀመሪያ ላይ ከሞቃዲሾ ጋር የደህንነት ስምምነት የተፈራረመች ሲሆን በሶማሊያ ለሚሰማራው አዲስ የሰላም አስከባሪ ተልዕኮ ወታደሮች ለመላክ ፈቃደኝነቷን መግለጿም ይታወሳል። የኢትዮጵያ የውጭ ጉዳይ ሚኒስቴር በመግለጫው የግብጽን በስም ባይጠቅስም በሶማሊያ የተሰማራው የአፍሪካ ህብረት የሰላም ማስከበር ተልዕኮ አትሚስ ሽግግር ሂደት ሳይጠናቀቅ በሞቃዲሾ አዲስ የሰላም አስከባሪ ተልዕኮ ለማሰማራት የሚደረገው ለቀጠናው አደገኛ ነው ብሏል። የአፍሪካ ህብረትም ሆነ የመንግስታቱ ድርጅት በታህሳስ ወር ተልከው የሚጠናቀቀው አትሚስ በሚተካበት ሂደት ዙሪያ ዝግጅት እያደረጉ በሚገኙበት ወቅት ቀጠናው ታይቶ ወደማይታወቅ ችግር እየገባ ነው ሲልም ጠቁመዋል። ኢትዮጵያ ውጥረት ለሚያባብሱ መግለጫዎች ምንም ምላሽ እንዳትሰጥ ሲጠበቅ ቆይቷል ያለው መግለጫው ወታደሮቿ የከፈሉት መስዋዕትነት ዝቅ ተደርጎ እንዲታይ ተከታታይ ጥረት ሲደረግ መክረሙንም አብራርቷል። መግለጫው ኢትዮጵያ ሌሎች ተዋናዮች ቀጠናውን የሚያተራምስ እርምጃ ሲወስዱ በዝምታ አትመለከትም ያለ ሲሆን ክልላዊና ዓለም አቀፍ የሽብር ኃይሎች ላይ የተገኘውን ድል አደጋ ላይ የሚጥል እንቅስቃሴን በፍጹም አንታገስም ሲልም መግለጫው ጦርነት የሚሸት ሀተታ አቅርበዋል። የሶማሊያ መንግስት የሰላም ጥረቶቹ ፍሬ እንዲያፈሩ ከመጣር ይልቅ ቀጠናውን ለማተራመስ ከሚንቀሳቀሱ ኃይሎች ጋር ተባብሯል ሲልም መግለጫው ከሷል። የውጭ ጉዳይ ሚኒስቴር መግለጫ ኢትዮጵያ ብሔራዊ ደህንነቷን አደጋ ላይ ሊጥሉ የሚችሉ የቀጠናው ዋና ዋና ሁነቶችን በአንክሮ እየተከታተለች መሆኑን ያብራራው መግለጫው ለራሳቸው ጥቅም ሲሉ በቀጠናው ውጥረት እያባባሱ ነው ያላቸውን ኃይላት ግን በስም አልጠቀሰም። በአሜሪካ ብሔራዊ ደህንነት አማካሪ የተመራ ልዑክ ከቻይና ባለስልጣናት ጋር እየመከረ ነው ተባለ። በአሜሪካ ብሔራዊ ደህንነት አማካሪ ጄክ ሱሊቫን የተመራ ልዑክ በትናንትናው ዕለት ወደ ቤጂንግ አቅንቷል። በጆ ባይደን የአስተዳደር ዘመን የተካረረ ውጥረት ውስጥ የሚገኙት ቤጂንግና ዋሽንግተን ልዩነቶቻቸውን ለማጥበብ እየመከሩ ይገኛሉ ተብሏል። የቀድሞው የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ በ2022 መጨረሻ ወደ ታይዋን ማቅናታቸውን የባይደንና የሺ ጂንፒንግን አስተዳደርን ከፍተኛ ውጥረት ውስጥ ከቷቸው
እንደነበር ይታወሳል። ከዚህ ባለፈም በሩሲያ ዩክሬን ጦርነት ቻይና ለሞስኮ ያደረገች ነው በሚባለው ድጋፍ ከምዕራባውያን ከፍተኛ ትችትን ያስተናገደች ትገኛለች። ሁለተኛ ቀኑን በያዘ ውይይት የብሔራዊ ደህንነት አማካሪው ሱሊቫን ከቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ ጋር በቀጠናዊና የሁለትዮሽ ጉዳዮች ላይ ውይይታቸው አተኩሯል። ለሶስት ቀናት በሚቆየው የአገሪቱ ምክክር ንግድ መካከለኛው ምስራቅ፣ የዩክሬን ጦርነት፣ ታይዋንና የደቡብ ቻይና ባህር አጀንዳ ላይ ልዑካኑ እንደሚነጋገሩ ሮይተርስ ዘግቧል። በትናንትናው ዕለት በሰሜናዊ ቤጂንግ አቅራቢያ በሚገኝ ሪዞርት ለአሜሪካ ልዑካን በተደረገ የእራት ግብዣ ውይይታቸውን የጀመሩ ሲሆን በዛሬው ዕለት ደግሞ በቀጠናዊና በጂኦ ፖለቲካዊ ጉዳዮች ላይ ልዩነታቸውን ለማጥበብ ይነጋገራሉ ነው የተባለው። ጄክ ሱሊቫን ሁለቱ ሀገራት በንግድና በፖለቲካ ጠንካራ ግንኙነት ያላቸው በመሆኑ በልዩነቶቻቸው ዙሪያ ደግሞ ለመቀራረብ አሜሪካ ዝግጁ ናት ብለዋል። ሮይተርስ እንደዘገበው ጥቂት ወራት በቀረው የባይደን አስተዳደር ከቻይና ጋር የሚገኙበት ውጥረት ማቀዝቀዝ መፈለጋቸውን ለካማላ ሃሪስ የውድድር ጊዜ ሁኔታዎችን ቀለል ለማድረግ በማሰብ ነው ብለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።